የማየው ነገር ከምስጋናዬ ያያክደኝ የምሰማው አንተን ከማምለክ ያስቆመኝ ምድረ በዳዬን ዓለም ልሞታል ያየ አይኔ ባህሩን ከፍሎ ያሻግረኛል አምናለሁኔ ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን ማክበር ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን ማክበር ውሰድልኝ ዛሬ ከነፍሴ የሆነ አምልኮዬን አላገናኘውም ከሁኔታ ጋራ ዝማሬ ትናንት አመስግኜ ዛሬ አላማህ እንዲህ ብዬ ይጨምራል እንጂ አላሳንሰው ምስጋና ደመናም የለም አይታየኝም ባይነ ንፋስም የለም አይታየኝም ፕሮፌት ደረሰላቀው ህዝባር አንዊንዲንግ ቲቪ የሚለውን
የፌስቡክ ገጻችንን ላይክ እና ፎሎ አድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አሜን ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ አድርጉ። እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።